ሀገርን ወደ ኋላ የሚጎትትና ለእድገት ጠንቅ ከሆኑ ጉዳዮች መካከል ሌብነት አንዱ ነው። ሌብነት ከሩቅ የመጣ ወይም በአንድ ምሽት የተወለደ ጉዳይ አይደለም። ይልቁንም ከታች ከእያንዳንዱ ግለሰብ የሚጀምር በተለይም በዕለት ተዕለት እንቅስቃሴ የምናየውና ችላ ካለው ደግሞ ቀስ በቀስ የሚያድግ የቀውስ ሂደት ነው። ለመሆኑ ሌባ ማን ነው? ሌባ ማለት እዚሁ የትም አልተፈጠረም ወይም ኤርቦርን አይደለም። እዚሁ እኛ ያሳደግ ነው፣ እያየን ዝም ያል ነው። እያደገ ሲሄድ ዛሬ ስልኬን ሲሰርቅ ሌላው ሰው ዝም ያለ ታክሲ ወረፋውን ትቶ አዲስ አበባም ታውቀው ነው የታክሲ ወረፋው እና እዛኛው ሽፍት ሲያደርግ ዝም ካልከው ይሄ ሰው በትንሹ ሌብነትን ኤክሰርሳይዝ እያደረገ ነው የሚያድገው። ሶ ነገ ላይ አገርን የማይሰርቅበት ምንም ነገር አይኖርም። ከሰዓታችን ጀምረው ሰው ሁሉ ሌባ ነው ብዬ ነው የሚገምተው እና እየሰረቅን ነው የምንኖረው። ይሄ ደግሞ አገሪቱን በማይሆን ነገር ላይ ይጥላል ብዬ አስባለሁ። በትምህርት ቤት እየተማረ ያለ ገና ማርክ የማይገባውን ማርክ ማግኘት በራሱ ሌብነት ነው። በአቋራጭ መጠቀምን ማለት ነው፣ ያልሰራውን ነገር ማግኘት ማለት ነው። እያንዳንዱ ነገር ጥቃቅን ይመስለናል፣ ግን እጅግ በጣም ስር ሰዶ ካለሱ መኖር የማይቻል እስኪመስለን ድረስ ማህበረሰቡ ለምዶታል። በቃ የራሴን ጉዳይ ቁጭ ብዬ ሁለት ሰዓት የሚሆን የፈጀውን ሰዓት ፈጅቶ ጠብቀ መገልገል እየቻልክ አንዱ ቁጭ ብሎ እያለ አንተ በጎን ሄደ ይህን እንዲያደርግልኝ እንዲያደርግልሃለሁ የሚል አመለካከቶች እየተለመዱ መጥተዋል። ስለዚህ ከራሳችንም ችግር አለ ማለት ነው። የመንግስት ሰራተኛ ነኝ ብለው ሰዓቱን ጠብቆ አይገባም። ማን ነው ብትለው ይህን ያን ሰዓት ብል ይልሃል። አሁን አልመጣም ይላል። በሆነ ቦታ ብትሄድ ደግሞ መልካም አስተዳደር እንኳን የሌለበት ቦታ ነው። ታዲያ ትናንሽ የምንላቸው በማህበረሰብ ውስጥ ያሉ አሉታዊ ልምምዶች ድምር ውጤታቸው ትልቅ ሌባን መፍጠርና ሀገርን ወደ መብላት የተሻገሩ ስውር እጆችንም ማሳደግ ይሆናል። ዛሬ ላይ እንደ ትንሽ ነገር አይተን ችላ ያልናቸው ልምዶችም ነገ ላይ እኛን ጭምር ተጎጂ ሊያደርጉን ይችላሉ። ለመሆኑ ሌብነት ከየት ነው የሚጀምረው? ሌብነት ከምን ይጀምራል ስትል፣ ከአስተዳደር ከማህበረሰቡ ይጀምራል። እኔ ለምሳሌ ልጆችን በጥሩ ስነ ምግባር አንጭ፣ ስለ ሌብነት ስለ ኮራፕሽን ይሄንን ክሉ ሰጥቼ ካላሳደው እነዛ ልጆች ነገ ላይ ሌብነት ኤክሰርሳይዝ ያደርጋሉ። ምን አገባኝ አይነት ነው። አሁን ምን አገባኝ ነገ ራስ ላይ የሚመጣ ነገር ነው። ገብቶሃል አይደል? እኛንም እየጎዳ የሚሄደው ምን አገባኝ የሚለው አስተሳሰብ ነው። ምን አገባኝ ሳይሆን መንግስትን የምትረዳው እኮ አንተ ያን ሰው አሳልፈ ስትሰጠው ነው። አሳልፈ ስትሰጥ ሌላው ትምህርት እየወሰደበት ይሄዳል። በትንሹ የጀመረውንና ለሀገር ጠንቅ የሆነውን የሌብነት ልምምድ ታዲያ እንዴት እንግታው? ምንጩንስ ከየት ነው የምናደርቀው? ሙሰኝነቱን ማጋለጥ ማጋለጥበትን መንገድ ደግሞ ሚሱን ባለው አሁን ሰሞኑን በወጣልን እንትን በዛ መሰረት ላጋልጥ እፈልጋለሁ። አንተም ዝም ማለት የለብህም። የበኩልን አንተ፣ እሱ፣ እሷ፣ እኔ፣ እኛ በአጠቃላይ ስንደመር ሁላችንም እንሆናለን። ይህን ነገር መዋጋት ከቻል የማናስቀርበት ምንም ምክንያት የለንም። ሀገራችን ላይ ያለው አስፈሪ ነገር ነው። ከጦርነቱ በላይ እንደ አፍሪካም ጭምር አፍሪካን በጣም ተጠናውቷት ያለ ይሄ ስር የሰደደው ነገር ነቀርሳ ሙስና ነው። ስለዚህ ይሄ ሙስና ምናምን እያልን የዳቦ ስም ሳንሰጠው በድፍኑ ሌብነት ነው። ምንም አነሰም በዛም አንድ ሚሊዮንም አንድ ብርም እንደ እምነት በእምነት ተቋማት የእውነት አካሎች ማውገዝ አለባቸው። በትምህርት ቤት ተማሪዎች መወገዝ አለባቸው። በየተቋሙ በሁሉም ሴክተር መወገዝ ያለበት ነገር ነው። እንደዚህ አይነት ዘርፈ ብዙ ስራዎች ስንሰራ እኛ በአንድ ላይ ስንደመር ነው ለውጥ ልናመጣ የምንችለው።